مملس وين بنجليزنياو restoration ميبالو نجر يميادرجو إخيار أملاك راسو بتشانو بزمن مكاكل بتشانياو بالسلطان إخيار أملاك أتشن بتشانو إنديت كلاشو نجر وتشن مملس يشلان يلا أمبتا تمش كوب كوبا تجوبيا يتلك أكبت سو فريم ملو زر ملو من إندو باندك زي كاميلير النت ودبادو أمدنة ما نو بتدار لا أرات نت بارجو يتكمتا ما نو بمولد قد دايلة أرات نت أبي أرجع تصفى يقرطة ما نو بتأنا قد دايلة أرات نت أبي أدرجع ما نو بتلا يو قد دايوش لا أرات نت بارجو زكتو يتكمتا يمسرج يتزجعون غير إشارة الزاري رس ماز لما تفلقو اكزابير املاك يملسال بلاچو رس ماز تشلالاچو اسكي عند سو يملسال يبل چوك بلو مملس وين بانجليزنياو ريستوريشن ميبالو نغر يميادرغو اكزابير املاك راسو بچا نو بزو گيزي گنزب منالبات يطفا گنزب لمملس يچلي هونال يطفا نبرت ለመመለስ ይችል ይሆናል በዚህ ምድር ላይ የሚተኩ አንድ ነገሮች አሉ ተመልሶ መምጣት የሚችሉ ነገር ግን በጣም በሚያስደንቅ ሁኔታ ጊዜን ዘመንን መመለስ የሚችል ማንንም አናውቅም እርሱም ብቻኛ የሆነ የናዝሬቱ ጌታ ኢየሱስ ክርስቶስ ወይም እግዚአብሔር አምላካችን ብቻ ነው አንድ ሰው አሜን አላለም ጊዜ በማንም በምንም አይመለስም እግዚአብሔር ራሱ ፈቅዶ ካልመለሰው በስተቀር ጊዜ ሁላችንም እንደምንለው ያልፋል ጊዜ ይበራል የማይደገም የማይደገሙ ተመልሶ እጆቻችን ላይ የማይመጡ ብዙ አመቶችን አሳልፈን መተናል እነኛ አመቶች በርግጥ እግዚአብሔር አምላክ በመድር እንድንኖር ከፈቀደበት ወይም ወደዚህ ምድር ከመጣንበት ጊዜ ጀምሮ በመኖር ውስጥ በጊዜ ውስጥ እግዚአብሔር ብዙ ነገሮችን ሊያደርግልን እንዲችል ወይም ፍጥረታዊ ዓለም ውስጥ በጊዜው ስንኖር ማንኛውም ሰው የሚገጥመው ነገር ሁሉ እየገጠመን በተለይ ጥሩጥሩውን እየያዝን ጥሩጥሩውን እየጨመርን ጥሩጥሩውን ከፍ ያረግን እንደምንሄድ አስበን ነው ምንቀመጠው ብዙ ጊዜ ነገር ግን በጊዜው ውስጥ አንዳንድ ጊዜ የለፋንባቸው የደከምንባቸው ሁልጊዜ ከኛ ጋር ቢኖሩ ደስ የሚለን እግዚአብሔር አምላክን ሁልጊዜ የባረክንበት በእግዚአብሔር ፊት ይዘነው ምን ቀርበው ነገር ከጆቻችን ላይ ከሆነ ልፋት ከሆነ ጊዜ በኋላ ከጆቻችን ላይ ልም ሲሉ ያን ጊዜ ለምሳሌ አንድ ሰው እኔ ከዚህ በኋላ ተዘልዬ ቀመጣለሁ እግዚአብሔር አምላክ አሳርፎኛል ከንግዲህ ወዲ ምን ሆናለሁ ብሎ እቺን ቃል ተናግሮ በንጋታው ሰው ሊነቅለው የማይችል ካንሰር ይዞ ሆስፒታል ቢያስገባው እስከ ዛሬ ዘመን ድረስ ተስፋ አርጎ የመጣው ነገር በአንድ ጊዜ ከላይ ወደ ታች በደንብ እንዲገባችሁ አንድ ምሳሌ ልንገራችሁ አንድ ሰው ወደ 5 ሚሊዮን ብር የሚያስቆጥር ትልቅ ግንባታ ገነባ ይሄንን ነገር ሰርቶ ለመጨረስ ብዙ አመት ፈጅቶበታል የብዙ ሰዎች ዳም አለበት እንደውም አንዳንድም የባንክ ዳም አለበት ውስጡ እና ገንብቶ ይሄን ከገነባው ለብዙ ሰዎች አገልግሎት ስለሚሰጥ እኔም ከዛ በኋላ አርፋለሁ እኔ ብቻ አይደለም ቤተሰቦቼ ያርፋሉ ቤተሰቦቼ ብቻ አይደሉም ለዘሬም ይተርፋል ብሎ አስቦ ረጅም ጊዜ ገንብቶ ከጨረሰ በኋላ እንደ ነገል ይመረቅ ማታ ላይ የማይታወቅ እሳት ተነሳ ያለውን ሁሉ አንድ ላይ አመድ አረገበት ጠዋት ሲመጣ በሁለት መልኩ ነው ነገሩ የተገለጠው አንደኛ ህልምም ይመስለኛል አለ ሁለተኛ ወንም ይመስለኛል አለ ለመቀበል የማልችልበት ሁኔታ ውስጥ እና ጭንቅላቱ ስለተነካ ያማኑኤል ሆስፒታል ሁሉ ወሰዱት ምክንያቱም መሸከም የሚችለው ወይም መቆጣጠር የሚችለው ነገር አልነበረም የገጠመው ነገር እንግዲህ በዚህ ጊዜ ውስጥ የለፋበት ያፈራው ያፈሰሰው ገንዘብ ሁሉ ባንድ ጊዜ ገደሉ ሲገባ እነት ነው መኖር አያስመኝም በዚህ ጊዜ ውስጥ ግን ሰው ነገሮችን መመለስ ይችላል አይችልም ሰው ነገሮችን አግዞ ወደ ነበረበት ማምጣት አይችልም ያጠፋውን ብዙ አመት ያጠፋውን ብዙ ገንዘብ ያጠፋውን ሞራል ያጠፋውን ሁሉ ነገር ለመመለስ የሚችለው
አንዱ ሰማይን መቀመጫው ምድርን መቆሚያ ያረገ እግዚአብሔር ብቻ ነው። ዛሬ ስሙኝ፣ በጊዜ ውስጥ ጤና የጠፋባችሁ፣ በጊዜ ውስጥ ንብረት የጠፋባችሁ፣ በጊዜ ውስጥ ብዙ ነገር ላያችሁ ላይ የመጣ የምስራች እግዚአብሔር ዛሬ ያንን የጠፋውን አመት ይመልስላችኋል። አንዳንዱ እስከዛሬ እኮ ማግባት ነበረብኝ፣ እስከዛሬ እኮ መውለድ ነበረብኝ፣ እስከዛሬ እኮ እንዲና እንዲ መሆን ነበረት፣ አሁን ግን ጊዜውም አለፈ፣ ሰዓቱም አለፈ፣ እኔም ርቄ ሄጃለሁ፣ ከዚህ በኋላ ምን እጠብቃለሁ ያላችሁ የምስራች እግዚአብሔር አምላክ ዘመናችሁን እንደ ንስር ያለመልመዋል። መጽሐፍ ቅዱስ እግዚአብሔርን በመተማመን የሚጠብቁ ኃይላቸውን እንደ ንስር ያድሳሉ ብሎ ይናገራል። ለምንድን ነው ንስርን የመረጠው ካላችሁ፣ ንስር በኤክስፐሪመንት 120 አመት መኖር ትችላለች። ስንት አመት? ሚገርመው ነገር በየ40 አመት ነው ራሷን የምትቀይረው። ልክ 40 አመት ሲሆናት ትጃጃለች እና ራሷን አስገብታ ክንፎቿን ነቃቅላ ራቁቷን ሆና እንደገና አዲስ ይዛ ልክ ወጣት ሆና ከ40 አመት በኋላ እንደገና ትወጣለች። ከዛ እንደገና በዛ ኃይል አድሳ 40 አመት ከኖረች በኋላ እንደገና አሁንም ጃጅታ ትገባለች። አሁንም ነቃቅላ ራሷን አድሳ እንደገና ወጣት ሆና ትወጣለች። እንደገና እንዲህ ያረጋች 3 ጊዜ። አቤት ጌታ ኢየሱስ የተባረከ። እግዚአብሔርን ተስፋ ያረገ ሰው፣ በቃ አለቀልኝ ያለ ሰው ዛሬ የሆነ ነገር አራክፎ በጌታ በኢየሱስም ያለው በጌታ በኢየሱስም አራክፋችሁ ትወጣላችሁ። አለቀ ነገሩ፣ ተዘጋ። ከዚህ በኋላ ምን ይሆናል? ከዚህ በኋላ ምን ተጠብቃለህ? የኔ ነገር እንኳን አልፏል ያላችሁ የእግዚአብሔር ቃል እውነት ከሆነ፣ ይሄ ቃል የሚናገረው ከእግዚአብሔር አፍ በሚወጣ ቃል የተሞላ ከሆነ ዛሬ እናገራለሁ፣ ተስፋ የቆረጣችሁበት ነገር ሁሉ እንደ ንስር ታድሶ በኢየሱስ ስም ትወጣላችሁ። በዘመን መካከል ብቸኛው ባለስልጣን እግዚአብሔር አምላካችን ብቻ ነው። እንዴት ካላችሁ ነገሮችን መመለስ ይችላል። አሜን። መንፈሳዊ ዓለም ላይ በቃ አለቀ ተቆረጠ የሚባል ነገር የለም። አንድ ምስጢር ልንገራችሁ፣ እግዚአብሔር ሕግ አውጥቶ ሕግ ይሽራል። የሚያወጣውም እሱ ነው። የተፈጥሮን ሕግ የሚሽረውም እሱ ነው። በተፈጥሮ ሕግ ሁላችንም እንደምናውቀው እህቶቻችን ወይም ሴት እህቶቻችን ከአርባ አምስት ዓመት በኋላ መውለድ እንደማይችሉ ሀምሳዎቹ እስከ ገቡ መውለድ እንደማይችሉ ሳይንስ ይናገራል፣ ተፈጥሮም ራሱ ያስረዳል። ምክንያቱም የሴት ወግ ከቆመ በኋላ ሴት ልጅ መጸነስ እንደማትችል ይናገራል። ይህንን ህግ ያወጣው እግዚአብሔር ራሱ ነው። ሰው ነው ያወጣው? እግዚአብሔር ራሱ ለሴት ልጆች የዚህ የመውለድ ሊሚቴሽን አስቀመጠና ከዚህ ጊዜ በኋላ በቃል። ግን የሚገርመው ህጉን ያወጣው እሱ ነው። ህጉን መሻርም የሚችለው ደግሞ ራሱ እግዚአብሔር ነው። ሳራን 99 ዓመት አስቀምጦ የሴት ወት ካቆመች ከ50 ዓመት በኋላ እንደገና ወንድ ልጅ ትወልጃለች ብሎ የተፈጥሮን ህግ ስር ሰብሮ ያለፈውን ጊዜ ማደስ የሚችል አምላክ እርሱ እግዚአብሔር ከሆነ ዛሬ ለእናንተ የምስራች አለኝ እያልኩ ነው። ተፈጥሮ የነገረችው ለአንድ ሰው አይቻልም፣ አይሆንም፣ በቃ የሚል ነገር ሊሆን ይችላል። እግዚአብሔር ግን ዛሬ ያንተን የሞተ ነገር ያንቺን የሞተ ነገር እንደገና ያስነሳዋል። አሜን ካለ አንድ ሰው ብድግ ብሎ አሜን ብሎ ይውሰደው። ሆኗል በጌታ በኢየሱስ ስም፣ ሆኗል በጌታ በኢየሱስ ስም። እስኪ አንድ ሰው ጮሆ አሜን ይበል። አንድ ሰው ዛሬ አራክፎ የሚወጣ ሰው አለ። አያለሁ ልክ እንደ ንስር ቻቻቻቻቻቻቻ። አንድ ሰው ዞር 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 አድርጎ እላዩ ላይ ያለውን በሽታ፣ እላዩ ላይ ያለውን ድግምት፣ እላዩ ላይ ያለውን የሆነ አስቸጋሪ ነገር ከላዩ ላይ ሰብሮ የሚወጣ ሰው ያለው የሚያምን ሰው ከሆነ አንድ ሰው ጮሆ አሜን ይበል። እንደ ንስር ነው የሚለው። እንደምን እንደ ንስር ኃይል መታደስ እንደሚሆን ቃሉም እንደሚናገር አንድ ሰው ዛሬ እንደ ንስር ኃይሉን ያድሳል። ዛሬ የሆነ ነገር ዘጋግታችሁ ዛሬ እግዚአብሔር አምላክ አንድ ሰው ይናገረኛል። የሆነ ዘጋግታችሁ የተቀመጣችሁ ሰዎች የምስራች የምስራች የምስራች፣ የሆነ ነገር ዘጋግታችሁ በቃ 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 ከዚህ በኋላ ምን እጠብቃለሁ እኔ? ሞት ካልሆነ በስተቀር ሌላ የሚመጣ እንግዳ ነገር የለም ያላችሁ እግዚአብሔር አምላክ ነገሩን ሊመልሰው ነው። ወደኋላ ውሰድ አሜን በልነው።
ውሰጂ አሜን ብለሽ ዋው የእግዚአብሔር ቃል ሲናገር በኢዮኤል ምዕራፍ 2 ቁጥር 25 ላይ እንደዚህ ብሎ ይናገራል እቺን ቃል በደንብ ስሙ ኢዮኤል ምዕራፍ 2 ቁጥር 25 ላይ እንደዚህ ይላል የሰደድሁባችሁ ታላቁ ሰራዊቴ አንበጣና ደጎብያ ኩብኩባና ተምች የበላባችሁን አመት እመልስላችኋለሁ እስኪ አንድ ሰው ጮሆ አንበጣ ይበል ተምች ይበል ኩብኩባ በሉ ደጎብያ በሉ ስንት ናቸው አራቱንም ለማየት ሞከርኩ በደንብ ስሙኝ አራቱንም እነኚህ ዘመን የሚበሉ ናቸው አመትና ዘመን የሚበሉ ለፈው ካልክ በኋላ ወደ ኋላም ይመለሱ ባዶም ያስቀሩ የለፋህበትን ነገር የሚያጭዱ ለምን እንደው ካላችሁ እነኚህ አራቱ መሆን የጠራችኋቸው አንበጣ ከምች ኩብኩባ ደጎብያ አራቱም አራት አሳይመንት አላቸው በምን ላይ አንድ በበቀልና በደረሰ ተክል ላይ ልክ ሲደርስ ነው የሚመጡት ሳይደርስ አይመጡም ልክ ሲደርስ አለቀ ስትሉ እናንተ ራሳችሁን እንደ ገበሬ ቁጠሩና ለማረስ ይወሰዳችሁበት ጊዜ አለ ለመዝራት ይወሰዳችሁበት ጊዜ አለ ለማብቀልና ካሁን ካሁን በቀለ አረሙን እየተከታተላችሁ ደረሰ ያላችሁበት ጊዜ አለ ከዛ በኋላ ደግሞ ያ የደረሰው ነገር ድርቆ ደግሞ ወደ ጎረተራ እንዲገባ ነገሮቹ ማፍራት የጀመሩበትን ሰዓት ተጠብቃላችሁ ይሄ ሁሉ በአመታት ሂደት ውስጥ የሚደረግ ነው በአንድ አመት ውስጥ በዚህኛው አመት ተዘርቶ በዛኛው አመት እንዲታጨድ ልክ ግን ነገሩ አረስኩ ጨረስኩ ስትሉ የሚገርመው ነገር አራቱ ነገሮች ይመጣሉ አራቱ ነገሮች አንደኛው ቅጠል ብቻ ነው የሚበላው ምን ብቻ ቅጠል ብቻ ነው የሚበላው አንደኛው ቅርንጫፍና ግንድ ብቻ ነው የሚበላው ቅጠል አይበላም አንደኛው ፍሬ ብቻ ነው የሚበላው ሌላ ነገር አይበላም አንደኛው ስር ብቻ ነው የሚበላው ሌላ ነገር አይበላም ምን ቀረ ይኸውልህ አንበጣ ተምች ኩብኩባ ደጎብያ የተለቀቀበት ሰው ፍሬም የለው ዘርም የለው ምንም እንዶ በአንድ ጊዜ ከሚሊየነርነት ወደ ባዶ አመድነት እሱን አመት እግዚአብሔር እንደዚያል እመልሳለሁ ጠፋ የሚባል ነገር ስሩ ተበላ ፍሬው ተበላ ቅጠሉ ተበላ ቅርንጫፉ ተበላ ብላችሁ እጃችሁን አጣጥፋችሁ የተቀመጣችሁ የምስራች የተበላውን ያንን አመት እንደገና እመልስላችኋለሁ ይላል እግዚአብሔር እጆቻችሁን አንሱ አፈራ ያላችሁት ነገር እጃችሁ ገባ አፈራ ያላችሁት ነገር ግን እጃችሁ ላይ እንዳይገባ አንበጣውን ደጎብያውን ተምቹን ኩብኩባውን በትዳር ላይ እነኚህን አራት ነገሮች በጤና ላይ እነኚህን አራት ነገሮች በኑሮ ላይ እነኚህን አራት ነገሮች በእያንዳንዱ በእናንተ ህይወት አስፈላጊ በሆኑ ነገሮች ላይ የለቀቀባችሁ ዛሬ ኪሳራ ይገጥመዋል ለምን እግዚአብሔር አምላክ ያንን የተቆጫችሁበትን ጠፋ ያላችሁትን ነገር እግዚአብሔር እንደገና ይመልሰዋል ይላል አንድ ሰው ጮሆ ይመለሳል ይበል ባካችሁ የሚገርም ነው አንዳንዱ አንበጣ በልቶታል አንዳንዱ ኩብኩባ በልቶታል ትዳሩን አንዳንዱ ተምች በልቶታል ገንዘቡን አንዳንዱ ጤናውን ደጎብያ በልቶታል ያንንም ይሄንንም ያኛውንም የበላባቸው የምስራች እግዚአብሔር ብቻ የተበላውን ነገር እጃችሁ ላይ ያመጣዋል እንደገና አንድ ሰው እጆቹን ይዘርጋ ዘርጋ እጆቹን እንደዚህ አን ነገር እንደሚቀበል ሰው በጌታ በኢየሱስ ክርስቶስም ተበላ ያላችሁት ነገር ጠፋ ያላችሁት ነገር በናዝሬቱ ጌታ በኢየሱስም እጃችሁ ላይ ተመለሰ አሁን በናዝሬቱ ጌታ በኢየሱስም ዛሬ ጤና ቢሆን ኢኮኖሚ ቢሆን ልጅ ቢሆን ትዳር ቢሆን በጌታ በኢየሱስም እንደ እግዚአብሔር ሰው ተነብያለሁ እጃችሁ ላይ ይመለሳል የሆነ ሰው በቃ ተስፋ ቆረጥኩ ያልኩበት ነገር እግዚአብሔር አምላክ እጁ ላይ ሲያመጣው ያየዋለሁ እጆችሽ ላይ ሲመጣ ያያለሁ አሜን በይ እጆቻችሁ ላይ ሲገባ ያያለሁ አሜን በሉ
እጆቻችሁ ላይ ሲገባ ያለው አሜን ለጌታ ለኢየሱስ ክርስቶስ ክብር ለጌታ ለኢየሱስ ክርስቶስ ክብር ስጡ ክብር ስጡ ክብር ስጡ ክብር ስጡ ክብር ስጡ ሃሌሉያ መጽሐፍ ቅዱስ በዘፍጥረት ምዕራፍ ላይ ያዕቆብ ስለሚባል ሰው ይነግረናል ያዕቆብ 11 ልጆች 12 ልጆች ነበሩት ከነጂው መካከል አንደኛው ዮሴፍ የሚባል ነበር ዮሴፍንም ያዕቆብ ይወደው ነበር በህብር ጌጥ ያሸበረቀ ጥብቆ ወይም ቀሚስ ይገዛለት ነበር ከልጆቹ ሁሉ የተለየ አርጎ ያየው ነበር ይላል መጽሐፍ ቅዱስ ይናገር ሚገርመው ነገር ግን እነ ሮቤል እነ ይሁዳ ስለቀኑ ልጁን ለግብጽ ነጋዴዎች ሸጡትና ልጅ ሞቷል አውሬ በልቶት ይሆናል ብለው ፍየል አርደው የገዛለትን ያንን ልብስ በደም ለውሰው ለአባቱ አመጡ ይላል አባቱም ባየ ጊዜ መራራ ለቅሶ አለቀሰ ይላል ወዮ ልጄን እውነት ነው አውሬ በልቶት ይሆናል ብሎ እስከ መቃብር ድረስ ያለቀስኩ ያዘንኩ ይዳለው ብሎ ያዕቆብ በሐዘን የተመታ ልቡን ይዞ የተሸነፈ ማንነቱን ይዞ በእግዚአብሔር ፊት እንደነበረ መጽሐፍ ቅዱስ ይናገራል ይሄም ነገር 32 ዓመት አለፈ በያዕቆብ አስተሳሰብ ልጁ ዮሴፍ የለም ልጁ ዮሴፍ ሞቷል አውሬ በልቶታል ለዛውም የሚወደው ልጁን ያጣው ይሄም ከሆነ 32 ዓመት አልፎታል ነገር ግን እግዚአብሔር አምላክ ጊዜው በደረሰ ጊዜ ከርቀት ሰረገላ የጫነ አያያያያያ አራት ነጥብ አርጎ የዘጋ ያው ልብ በሉ ዛሬ አራት ነጥብ አርጎ የዘጋውን ጉዳይ እንደገና ያየው ዘን ከርቀት ሰረገላ የጫነ አንድ ፈረሰኛ ወደሱ ሲመጣ አየ ሰዎቹም ዮሴፍ በህይወት አለ የሚለውን ቃል ሲሰማ የነፍሱ ህይወት ታደሰቻል ሚያረጋው ነገር ጠፋ ከ32 አመት በኋላ የልጁን መኖር ሰምቶ ከሆነ እግዚአብሔር አምላክ የሆነ 30 አመት ያስቆጠረ 20 አመት ያስቆጠረ ትንቢት እናገራለሁ ይሁን ያደፈናችሁት ነገር በጌታ በኢየሱስ ስም የምስራች ወሰዱ ተሰማላችሁ አንድ ሰው የዘጋውን ነገር ሲሰማ ያለው እንደዚህ አልጠበቅኩም ነበር እንደዚህ ሆናል ብዬ አላሰብኩም ነበር እግዚአብሔር ግን እንዲና እንዲ ያረጋልኝ ብሎ በእግዚአብሔር ፊት በእንባ ልልታ የሚሰጥ ሰው በኢየሱስ ስም አየው አሁን እኔ አላቅም ለአንድ ሰው የሚሆነው ነገር የዘጋችሁት ነገር ተከፈተ ያቆማችሁት ተስፋ የቆረጣችሁበት ነገር እጃችሁ ላይ ገባ እግዚአብሔር አምላክ በኢየሱስ ክርስቶስ ስም እጃችሁ ላይ አስገባ ይግባ የሚል ሰው እጆቹን ዘርግቶ ይግባ ይበል ባካችሁ እጆቹ ላይ ይግባ በሉ በኢየሱስ ስም በሉ ጠላቴ በሉ የዋጣውን በሉ የያዘውን በሉ ይተፋል እዚህ ጉባኤ ውስጥ እግዚአብሔር አምላክ ዛሬ የሚያገኛችሁ ሰዎች አሉ ዛሬ አንድ ሰው በስሙ ጠርቶ እግዚአብሔር አምላክ ያናግረዋል ጠፋ በቃ ያለውን ጉዳይ እግዚአብሔር አምላክ እንደገና ያነሳል ይናገረኛል እግዚአብሔር ለአንድ ሰው የተዘጋጀ ሰው ካለ ውሰዱ አሜን በሉና በኢየሱስ ስም በዚህ በኩል ውሰዱ አሜን በሉና በዚህ ጋር ውሰዱ አሜን በሉና በኢየሱስ ስም አሜን በይና ውሰጂ ማን ነው በትዳር ላይ አራት ነጥብ አርጎ የተቀመጠ ማን ነው በመውለድ ጉዳይ ላይ አራት ነጥብ ያረገ ተስፋ የቆረጠ ማን ነው በጤና ጉዳይ ላይ አራት ነጥብ ያደረገ ማን ነው በተለያዩ ጉዳዮች ላይ አራት ነጥብ አርጎ ዘክቶ የተቀመጠ የምስራች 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 የተዘጋው ነገር ይሻራል ዛሬ እግዚአብሔር አምላክ ይሽረዋል ዛሬ አንድ ሰው ደስ ብሎት ከእግዚአብሔር ካምላኩ ተቀብሎ ይወጣል ዛሬ አንድ ሰው አሜን ይበል ያላገባችሁ የምስራች የሆነ ከባድ ነገር ያያየው ነው አሜን አሜን እስከ ዛሬ ያላያችሁት ሊሞዚን እስከ ዛሬ ያላያችሁት የመኪና ብዛት እግዚአብሔር የተሻለውን አዘጋጅቷል አሜን በይ የትንቢት ላንተ ነው ወሰድ አሜን በልና ወሰጂ ጂሰስ ጋድ ሃዝ ቤተር እግዚአብሔር ለኔ የተሻለ አለው ሚልሶ አሜን ይበል
ለኔ የከበረ ነገር አለ የሚል ሰው አሜን ይበል። ተስፋ የቆረጣችሁ እግዚአብሔርን ተስፋ ያረጋችሁ የምስራች እግዚአብሔር የጠፋውን ነገር የራቀውን ነገር የተዘጋውን ነገር እንደገና ይመልሳል አሜን ይበል። ቸቻችሁን አንሱ ባካችሁ ዛሬ ከባድ ነገር ነው ማየው በመንፈሴ ጂማ ኮራ ቪጋዲያሞስ የፕራዲያማስ የሚያምን ሰው አለ ወይ ማካ ፓራባዲያማስ እግዚአብሔር አምላክ እንደንስር አንድ ሰው አራክፎ ሌላ ሰው ሆኖ ተለውጦ ተቀብቶ ይሄዳል ዛሬ በጌታ በኢየሱስም አይ ፕሮፌሰር የሆነ ሰው የሆነ ነገር ተቀበሉ በጌታ በኢየሱስ ኦ ኦ ኦ ኦ ኦ ያዙ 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 የሆነ ሰው አዲስ ነገር ይቀበላል ዛሬ የሆነ ሰው አዲስ ነገር እጁ ይገባል ዛሬ የሆነ ሰው ለአዲስ ነገር ታጭቷል ዛሬ እግዚአብሔር አምላክ አነጋጋሪ ነገር በህይወቱ ላይ ሲያደርጋ ያለው ውሰዱ አሜን በሉና በጌታ በኢየሱስ አሜን እስኪ አንድ ሰው አምላኩን የተማመነ ሰካለ አንድ እጁን እንዲዘረጋል አንድ እጁን እንደዚህ ይዛል በጣቱ ጀላ ይገባል ተናገር ግድ የለም ምስክርነት ይዘህ ተማጣል እጄ ላይ ይገባል ትዳር እጄ ላይ ይገባል ጤና እጄ ላይ ይገባል ገንዘብ እጄ ላይ ይገባል ንብረት እጄ ላይ ይገባል እግዚአብሔር አምላክ ያስገባዋል የሚል ሰው ካለ ተናይ እግዚአብሔር አምላክ የጠፋብህ ነገር ጠፍቶ አይቀርም አሜን ያንተ አምላክ የጠፋውን ነገር እጅሽ ላይ ይመልሳል እጅህ ላይ ይመልሰዋል አሜን አንተ ጠላቴ በሉ ተፋ ማን የሚያስተፋ ዛሬ ጆቹን ያሳየኝ የሚያስተፋ ገንዘቡን የሚያስተፋ ሰላሙን የሚያስተፋ የሱን ነገር የሚያስተፋ ጀግና ወንድና ሴት እግዚአብሔር ልጆች ጀግና የሆነ አስተፋለሁ ሚል እግዚአብሔር መልሳለሁ ካለ ጠላቱን ትፋ ማለት ይችላል አስተፋለሁ ሚል ሰው አንተ ጠላቴ በሉ ትፋ ያው እግዚአብሔር መስከረ ብዙ መስከረነት ይዛችሁ ተመጣላችሁ የፌስቡክ ገጻችን anointing tv_prophet ደርሰላቀው የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን anointing tv channel የሚለውን ሰብስክራይብ ያድርጉ